ጤና ይስጥልኝ የራራ ሚዲያ ተከታታዮች፣ አማርኛ ቋንቋ ስርጭታችን ተጀምሯል። ለዛሬ ያዘጋጀናቸው አጫጭር ዜናዎች ይዘንላችሁ ቀርበናል። እንድትከታተሉም በአክብሮት እንጋብዛለን። በቅድሚያም አበይት ነጥቦቹን፣ በሰሜን ኢትዮጵያ ጦርነት ውስጥ የገቡትን የፌዴራል መንግስቱንና የትግራይ መንግስትን የሚያደራድሩት ግለሰቦች ይፋ ሆነዋል። ቀዳሚው ወደ እናንተ የምናደርሰው መረጃ ነው። የኢትዮጵያ መንግስት በነገው ዕለት በደቡብ አፍሪካ ሊካሄድ በታቀደው ውይይት ላይ እንደሚሳተፍ በገለጸበት በዚህ ወቅት በአዲያቦ ግንባር ከኤርትራ ጋር ተቀናጅቶ ኃይሉን አጠናክሮ እንደ አዲስ መጠነ ሰፊ ጥቃት መክፈቱ ተሰምቷል። የምንነግራችሁ የጦር ግንባር መረጃችን ነው። የትግራይ ጦርነትን አስመልክቶ ትናንት ሐሙስ ባስተላለፈው ውሳኔ የተባበሩት መንግስታት ድርጅት በትግራይ ያለውን ጦርነት ለመፍታት ባለመቻሉም እንዳሳዘነው የአውሮፓ ህብረት ገልጿል። ሌላኛው መረጃችን ነው። የተወደዳችሁና የተከበራችሁ የራራ ሚዲያ ተከታታዮች አብራችሁን ስትቆዩ እነዚህንና ሌሎች መረጃዎችን ታደምጣላችሁ። መልካም ቆይታም። በሰሜን ኢትዮጵያ ጦርነት ውስጥ የገቡትን የፌዴራል መንግስቱንና የትግራይ መንግስትን የሚያደራድሩት ግለሰቦች ይፋ ሆነዋል። ሁለት ዓመት ሊደፍን ጥቂት ሳምንታት በቀሩት ጦርነት ሲፋለሙ የቆዩ ተዋጊዎች ልዩነታቸውን በጠረጴዛ ዙሪያ ለመፍታት ነገ ቅዳሜና ከነገ በስቲያ እሁድ በደቡብ አፍሪካ ይነጋገራሉ ተብሎ ይጠበቃል። ከቀናት በፊት የአፍሪካ ህብረት ለትግራይ መንግስትና ለፌዴራሉ መንግስት ተወካዮች በደቡብ አፍሪካ ተገኝተው ልዩነታቸውን በንግግር እንዲፈቱም የግብዣ ደብዳቤ አቅርበውላቸው ነበር። ይህን ተከትሎም የኢትዮጵያና የትግራይ መንግስታት በአፍሪካ ህብረት አማካይነት ደቡብ አፍሪካ ውስጥ ለሚካሄደው የሰላም ድርድር የቀረበላቸውን ግብዣ መቀበላቸው መግለጻቸውም ይታወሳል። ይህንን ድርድር የአፍሪካ ህብረት ድርድሩን በበላይነት የሚመራው ሲሆን የኮሚሽኑ ሊቀመንበር ሙሳ ፋኪ ማህማት የትግራይና የፌዴራል መንግስት ተወካዮች የሚያደራድሩት እነማን እንደሆኑ ይፋ አድርገዋል። በዚህም መሰረት የአደራዳሪ ፓናሉም በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛና የቀድሞ የናይጄሪያ ፕሬዚዳንት ኦሊሴግን ኦባሳንጆም፣ በቀድሞ የኬንያ ፕሬዚዳንት ኡሁሩ ኬንያታና በቀድሞም የደቡብ አፍሪካ ምክትል ፕሬዚዳንት ዶክተር ፑምዚል ማላምባ የሚመራ ይሆናል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ አደራዳሪዎች ሰፊ ልምድና የአመራር ብቃት አቅማቸው በመጠቀም ለትግራይ ጦርነት ዘላቂና ሁሉን አሳታፊ የሆነ ገንቢ ውይይት ማድረግ እንደሚያስችሉ ሙሉ መተማመን እንዳላቸው ገልጸዋል። የፌዴራል መንግስቱ በበኩሉ ከትግራይ ጋር የሚያደርገውን ንግግር በአፍሪካ ህብረት ጥላ ስር ብቻ እንደሚሆን ሲገልጽ ቆይቷል። የትግራይ ባለስልጣናትም በአፍሪካ ህብረት ጥላ ስር ከፌዴራል መንግስቱ ጋር ለመነጋገር የቀረበላቸውን ጥሪ ከመቀበላቸው በፊት ድርድሩ ከህብረቱ ይልቅ በኡሁሩ ኬንያታ እንዲመራም ፍላጎት ነበራቸው። ይሁን እንጂ የትግራይ መንግስት መስከረም 1 2015 ዓ.ም ባወጣው መግለጫ የአቋም ለውጥ በማድረግ በአፍሪካ ህብረት የመደራደር ፍላጎት እንዳለው አስታውቋል። በሳምንቱ የመጨረሻ ቀናት በደቡብ አፍሪካ ይካሄዳል ተብሎ በሚጠበቀው የሰላም ንግግር ሁለቱን ተዋጊ ኃይሎች ወክለው እነማን በአካል እንደሚገኙ በግልጽ ባይታወቅም፣ ባለፈው ዓመት ግን ሁለቱም አካላት ተደራዳሪዎቻቸውን ይፋ አድርገው ነበር። የፌዴራል መንግስቱ ተደራዳሪ ቡድን በምክትል ጠቅላይ ሚኒስትሩና በውጭ ጉዳይ ሚኒስትሩ ደመቀ መኮንን የሚመራ ሰባት አባላት ያካተተ መሆኑን መንግስት ሰኔ ወር 2014 ዓ.ም ይፋ አድርጎ ነበር። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጨምሮ የፌዴራል መንግስቱ ተደራዳሪ ቡድን አባላት ሰባት ናቸው። እነዚህም የተደራዳሪ ቡድኑ አባላት የፍትህ ሚኒስትሩም ዶክተር ጌዲዮን ጢሞቴዎስ፣ የብሔራዊ መረጃና ደህንነት ኤጀንሲ ዋና ዳይሬክተር ተመስገን ጥሩና የጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን፣ የመከላከያ ሰራዊት የመረጃ ደህንነት ኃላፊ ሌተናል ጀነራል ብርሃኑ በቀለም፣ የአማራ ክልል ምክትል ርዕሰ መስተዳድር ጌታቸው ጀንበርና አምባሳደር ሐሰን አብዱልቃድር ናቸው። የትግራይ መንግስት በበኩሉም ሁለት አባላት ያሉትን ተደራዳሪ ቡድን አባላት ይፋ አድርጎ ነበር። እነዚህም የትግራይ ከፍተኛ የጦር አመራር የሆኑት ጀነራል ጻድቃን ገብረትንሳኤና የህወሓት ቃል አቀባይና ማዕከላዊ ኮሚቴ አባሉ አቶ ጌታቸው ረዳ ናቸው። የኢትዮጵያ መንግስት በነገው ዕለት በደቡብ አፍሪካ ሊካሄድ በታቀደው ውይይት ላይ እንደሚሳተፍ በገለጸበት በዚህ ወቅት በአዲያቦ ግንባር ከኤርትራ ጋር ተቀናጅቶ ኃይሉን አጠናክሮ እንደ አዲስ መጠነ ሰፊ ጥቃት መክፈቱ ተሰምቷል። በዚህ ግንባር ሲካሄድ የነበረው ጦርነት በጥምር ወራሪ ኃይሉም ላይ ከፍተኛ ወታደራዊ ኪሳራ ከደረሰበት በኋላ የተወሰነ መቀዛቀዝ ታይቶበት የነበረ ቢሆንም አሁን እንደ አዲስ ኃይላቸውን አጠናክረው ለተጨማሪ እልቂት ሸራሮና ሽሬ የተባሉ ከተሞችን ለመያዝ ያለመም አዲስ መጠነ ሰፊ ጥቃት ከፍተዋል።
ከአንድ ወር በፊት የጀመረው መጠነ ሰፊ ጦርነት እስካሁን ሙሉ በሙሉ ባይቆምም በሌሎች ግንባሮች መረጋጋቱን የትግራይ ሰራዊት ምንጮች ገልጸዋል። ባዲያቦ ግንባር በተለይ ትናንትና ዛሬ በርካታ ቁጥር ያለው የሰው ኃይል በማሰለፍ የትግራይ ሰራዊት ምሽግን ለመስበር የሞከሩት እነዚህ ኃይሎች ከፍተኛ ኪሳራ ደርሶባቸውም ተመልሰዋል ተብሏል። በነገው ዕለት በደቡብ አፍሪካ በሚደረገው ድርድር ላይ ለመሳተፍ ዝግጁ መሆኑን የገለጸው የአብይ አገዛዝ አሁን ጥቃቱን እንደ አዲስ የከፈተው የሰላም ድርድሩን ለማደናቀፍ ያለመ ነው ሲሉ ብዙዎች ይሞግታሉ። ይህ በእንዲህ እንዳለ በራያም፣ በአዳርቃይ፣ በደደቢት፣ በበረሐለና ሌሎች ግንባሮች ላይ የነበረው ውጊያ ለጊዜውም መረጋጋት ታይቶበታል ተብሏል። የትግራይ ጦርነትን አስመልክቶ ትናንት ሐሙስ ባስተላለፈው ውሳኔም የተባበሩት መንግስታት ድርጅት በትግራይ ያለውን ጦርነት ለመፍታት ባለመቻሉም እንዳሳዘነው የአውሮፓ ህብረት ገልጿል። የትግራይ ጦርነት ከተቀሰቀሰበት ጥቅምት 24 2013 ዓ.ም ጀምሮ ስልክ፣ ባንክና ኢንተርኔትን ጨምሮ የተቋረጡ መሰረታዊ አገልግሎቶች በአስቸኳይ ወደ ነበሩበት እንዲመለሱና የተኩስ አቁም እንዲደረግ ህብረቱ ጠይቋል። የኤርትራ ጦር ከትግራይ በአስቸኳይ እንዲወጣና ለፈጸመው ወንጀል ተጠያቂ እንዲሆን ማሳስቧል። የአውሮፓ ህብረት ትናንት ሐሙስ ባወጣው የውሳኔ ሐሳብ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ያልተገደበም ሰብአዊ አቅርቦት ወደ ትግራይ በሚገባበት፣ የሲቪሎች ደህንነት በሚጠበቅበትና የዓለም አቀፍ ህግን በመጣስ ከባድ ወንጀል የፈጸሙ አካላት ለፍርድ እንዲያቀርብ ጠይቋል። በትግራይ ጉዳይ ከ12 ጊዜ በላይ መወያየቱ የሚነገርለት የመንግስታቱ ድርጅት የጸጥታው ምክር ቤት እስካሁን ጠንከር ያለ ውሳኔ ማሳለፍ አልቻለም። በተለይ ድምፅን በድምፅ የመሻር ስልጣን ያላቸው ቻይናና ሩሲያ ኢትዮጵያ ውስጥ ጉዳይ ነው በማለት በተደጋጋሚ መቃወማቸው የሚታወስ ነው። የአውሮፓ ህብረት በጦርነቱ ምክንያት ለኢትዮጵያ መንግስት የሚሰጠውን አመታዊ የበጀት ድጋፍ ያቋረጠ ሲሆን ከኢትዮጵያ መንግስት ጋርም ዳግም ግንኙነትን ለማደስ መንግስት በትግራይ የተቋረጡ መሰረታዊ አገልግሎቶችን መልሶ ማቋቋም እንደ ቅድመ ሁኔታ ማድረጉ ይታወሳል። የአውሮፓ ህብረት ትናንት የወሰነው ውሳኔም ሀሳብ በትግራይ እየተካሄደ ያለው ጦርነት እንዲቆምና ያለምንም ቅድመ ሁኔታ የተኩስ አቁም እንዲደረግ ይጠይቃል። የአውሮፓ ፓርላማ አባላት በጦርነቱ ለተጎዱት ሁሉ የተሟላ ደህንነቱ የጠበቀና ዘላቂ የሆነ ሰብአዊ አገልግሎት እንዲያገኙ ጠይቀዋል። በሰላማዊ ሰዎች ላይ ሆን ተብሎ የሚሰነዘረው ጥቃት፣ ህጻናትን ኢላማ ማድረግ እና ህጻናትን ወታደሮች ማሰልጠንና መጠቀም የጦር ወንጀሎችና በሰብአዊነት ላይ የሚፈጸሙ ወንጀሎች ናቸው ብሏል። ህብረቱ በውሳኔ ሀሳቡም በትግራይ ያለው ጦርነት በሰላማዊ መንገድ ለመፍታት በአፍሪካ ህብረት አደራዳሪነት የሚደረገውን ጥረት እንደሚደግፍም ገልጿል። የአውሮፓ ህብረት ፓርላማ የኤርትራ መንግስት ወታደሮችን ከኢትዮጵያ እንዲያወጣና ለተፈጸሙ ወንጀሎች ተጠያቂነት እንዲያረጋግጥ የጠየቀ ሲሆን መስከረም 10 2015 ዓ.ም ባወጣው መግለጫ የኤርትራ ጦር ዳግም በትግራይ ጦርነት መሳተፉ ግጭቱን የበለጠ ሊያወሳስበው እንደሚችል አስጠንቅቆ ነበር። በኢትዮጵያ ያለው ጦርነት ለማስቆም እየሞከሩ ያሉት በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሃመር የኤርትራ ወታደሮችን ወደ ትግራይ ድንበር ጥሰው መግባታቸውን አሜሪካ ታውቃለች ማለታቸው የሚታወስ ነው። የአሜሪካው ፕሬዝዳንት ጆ ባይደን ከቀዝቃዛው ጦርነት በኋላ የኒውክሌር አርማጌዲዮን ስጋት ለመጀመሪያ ጊዜ ተመልሶ እየመጣ ነው አሉ። ፕሬዝዳንቱ በኒውዮርክ በተካሄደው የዲሞክራቲክ ፓርቲ ገንዘብ ማሰባሰቢያ ዝግጅት ላይ ባደረጉት ንግግር በፈረንጆቹ በ1962 ካጋጠመው የኬኔዲ እና ኩባ ሚሳኤል ቀውስ ጀምሮ አርማጌዶን ስጋት ገጥሞን አያውቅም ነበር፣ ነገር ግን አሁን ከፍተኛ ስጋት ተጋርጦብናል ብለዋል። የፕሬዝዳንቱ ንግግር የሩሲያው ፕሬዝዳንት ቭላድሚር ፑቲን ላይ ያነጣጠረ እንደነበረም ነው የኤኤፍፒ ዘገባ የሚያመላክተው። ፑቲን የዩክሬንን ዘመቻ ለማጠናከር የኒውክሌር ጦር መሳሪያ ለመጠቀም ሲያስፈራሩም እየቀለዱ አይደለም ሲሉም ፕሬዝዳንቱ ባይደን ተናግረዋል። በሶቪየት ህብረት ሚሳይሎች ኩባ ላይ ተቀስቅሶ የነበረውን የኒውክሌር ግጭት እንደ አብነት ያነሱት ባይደን ነገሮች በዚህ ከቀጠሉ ከኩባ የሚሳይል ቀውስ በኋላ ለመጀመሪያ ጊዜ በኒውክሌር ጦር መሳሪያ አጠቃቀም ላይ ቀጥተኛ ስጋት አለን ሲሉ ተደምጠዋል። ፑቲን የዩክሬን ግዛታቸውን ለመቆጣጠር አቅም የሚያንስ ሆኖ ከተሰማቸውና አስፈላጊ ሆኖ ከተገኘ የኒውክሌር ጦር መሳሪያ ለመጠቀም እንደሚገደዱ ማስጠንቀቃቸው አይዘነጋም። የዘርፉ ባለሙያዎች ከሞስኮ ሲሰነዘሩ የሚችሉ የኒውክሌር ጥቃቶች በአንጻራዊነት አነስተኛና ስልታዊ ሊሆኑ እንደሚችሉ ግምታቸውን ቢያስቀምጡም በሁኔታው ከፍተኛ ስጋት ያደረባቸው የአሜሪካው ፕሬዚዳንት ጆ ባይደን ግን የኒውክሌር መዘዝ ቀላል ሊሆን እንደማይችል ተናግረዋል። ባይደን በተወሰነ ቦታ ላይ የሚደረግ ስልታዊ ጥቃት ሰፋ ያለ ግጭትን የመቀስቀስና አደጋን የመፍጠር እድሉ ከፍተኛ ነው ያሉት፣ በአግባቡም የማውቀው ሰው አለም ያሉት ጆ ባይደን ፑቲን ስለ ታክቲካል ኒውክሌር ጦር መሳሪያ ወይም ባዮሎጂካል ወይም ኬሚካል የጦር መሳሪያዎችን አጠቃቀም ሲናገሩም አይቀልዱም፣ ምክንያቱም ወታደራዊ ኃይላቸው በጣም ዝቅተኛ ነው
ለማለት ይቻላል ሲሉም ስጋታቸውን ገልጸዋል። ታክቲካል ኒውክሌር ጦር መሳሪያን በቀላሉ መጠቀምና ነገሩን አርማጌዶን ለማድረግ የሚያስችል አቅም ያለው አይመስለኝም ብለዋል ባይደን። ሞስኮ በሩሲያ ኃይሎች ስር የሚገኙትን የዶንባስ ግዛቶች ለመከላከል ስትራቴጂካዊ የኒውክሌር ጦር መሳሪያ ልትጠቀም እንደምትችል በቅርቡ ማስጠንቀቋ ይታወሳል። ከፑቲን በተጨማሪም የቀድሞ የሩሲያ ፕሬዚዳንት ዲሚትሪ ሜድቬዴቭ በቅርቡ ሩሲያ የዶንባስ ግዛቶች ላይ የሚቃጣ ማንኛውንም አደጋ ለመከላከል አስፈላጊ ነው የሚባለውን የትኛውም የጦር መሳሪያ በጥቅም ላይ ታውላለች ማለታቸውም አይዘነጋም። ስትራቴጂክ የኒውክሌር ጦር መሳሪያን ጨምሮ ሞስኮ ያላትን የትኛውም የጦር መሳሪያ እንጠቀማለን ነበርም ያሉት ሜድቬዴቭ። የተወደዳችሁና የተከበራችሁ የራራ ሚዲያ ተከታታዮች ለዛሬ ያልናቸው አጫጭር ዜናዎች በዚህ አበቃን። መልካም ቆይታም